በቤኒሻንጉል ጉሙዝ ክልል በተደጋጋሚ በንጹሐን ዜጎች ላይ ጥቃትና እንግልት የሚያደርሱ አካላትን ለመታገል የአማራ ክልል መንግስት በቁርጠኝነት እየሰራ መሆኑን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታወቀ። የጽህፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ እንዳሉት በቤኒሻንጉል ጉሙዝ ክልል የፖለቲካ ትርፍ ለማግኘት በንጹሐን ዜጎች ላይ ጥቃት የሚያደርሱ አካላትን ድርጊት ለማስቆም የክልሉ መንግስት ከፌዴራልና ከቤኒሻንጉል ጉሙዝ ክልል የጸጥታ መዋቅር ጋር በቅርበት እየሰራ ነው። የጥፋት ኃይሎች ተልዕኮ የእርስ በርስ ግጭት በመፍጠር የሁለቱን ክልል ህዝቦች የረጅም ዓመታት ትስስር ለማሻከር መሆኑን በመረዳት የአማራ ክልል መንግስት ህዝቦቹን ከጥቃት የመከላከል ተግባሩን በቁርጠኝነት እየሰራ ነው ብለዋል ለአማራ ቴሌቪዥን የተናገሩት። ሰርተን ማሳየት እንፈልጋለን። ምክትል ጠቅላይ ሚኒስትሩ ማደራጀት ነው ብለዋል። ካሁን በፊት እኛም ብለነዋል እያልነው ነው ያለነው። መደራጀት አለበት፣ ሰው እኩል መታጠቅ አለበት። አሁንም ይሄ ነው አቋማችን ነው ብቻ ሳይሆን የራሳችን ስራ አሁንም እየሰራን ነው ያለነው። በግልጽ ቋንቋ ከክልሉ መንግስት ጋር ከፌዴራል መንግስት ጋር ሆነን ስራ እየሰራን ነው ያለነው። ከዚህ በላይ ነው የሚታሰበው ባይዘወይ ከዚህ በላይ ነው ጉዳቱ እንዲሆን የሚፈለገው። ጉዳቱ እንዲፈለግ የሚፈለገው እዛ ላይ ሲቪል ዋር እንዲቀሰቀስ ነው የሚፈለገው። ይሄ ጽንፈኛ ቡድን በተለይ መተከል ላይ ሲቪል ዋር እንዲነሳ ነው የሚፈለገው። ህዝቡ እርስ በርስ እየተቀላላ እንዲሞት ሊያደርግ የሚችል ቅስቀሳ ነው የሚደረገው፣ ሴራ ነው የሚደረገው። ስራ በመሰራቱ ነው እዚህም ደረጃ ላይ ያለው። በነገራችን ላይ እዚህም ደረጃ ላይ ያለው ከዚህ በላይ ነው የሚታሰበው። ነገር ግን ይሄ መሆን ነበረበት ወይ? በፍጹም መሆን አልነበረም። እኛ እስኪሰለችን እስኪመረን ደርሷል ችግሩ ማለት ነው። መምረጥ በጣም እስኪከብደን በሚዲያ ወጥጠን እስከ መናገር እስኪከብደን እየደረሰ ነው ያለው። ይሄ በፍጹም በፍጹም መቆም አለበት። አሁንም የፌዴራል መንግስት እየሰራው ያለው ስራ አለ፣ እኛም እየሰራ ነው ያለ፣ ተጋግዘን አለ። ከዚህ በላይ ሰው የሰው ሞት መቆም አለበት። ከዚህ በላይ ይህን ግድያ ያደረጉ የገደሉ ሰዎች ራሳቸውን መቅመስ አለባቸው፣ ይህን ማየት አለባቸው፣ የሞትን መራራነት መቅመስ አለባቸው የሚለው የአሁኑም የነገም አቋማችን ነው። ይሄ ደግሞ ይቀጥላል ማለት ነው። እኛ በምንችለው መንገድ ህጉ በሚፈቅደው መንገድ ሁሉ የራሳችንን ስራ እየሰራን ነው ያለ ነው። ዘገባው የስማቸው እሸቴ ነው። የእምቦጭ አረምን ከጣና ሐይቅ የማስወገድ ዘመቻ ሊካሄድ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታወቀ። ዘመቻው ከመጪው ጥቅምት 9 እስከ ህዳር 9 2013 ዓ.ም ይካሄዳል ተብሏል። ስማቸው እሸቴ። በዓለም የብዝሃ ሀብት ቅርስነት የተመዘገበው ጣና ሐይቅ በእምቦጭ አረም ከተወረረ 8 ዓመታት አልፈዋል። አረሙን ለማስወገድ የተለያዩ ዘመቻዎች ቢደረጉም ተጽዕኖ ዝቅተኛ በሚሆንበት ደረጃ ማጥፋት አልተቻለም። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በሰጡት ጋዜጣዊ መግለጫ እንዳሉት የእምቦጭ አረምን ከጣና ሐይቅ ለማስወገድ የሚያስችል ሀገራዊ ዘመቻ ከመጪው ሰኞ ጀምሮ ይካሄዳል። የአንድ ወር ቆይታም ይኖረዋል። በማጥፋቱ ሂደት ላይ በቅዱ የተመላከተው ሁሉም ክልሎች ሁለቱ ከተሞችን ጨምሮ አዲስ አበባና ድሬዳዋን ጨምሮ ባለቤቱ ነው መንቀሳቀስ አለባቸው። የሲቪክ ማህበራት፣ የምርምር ተቋማት፣ በተለይም ዩኒቨርሲቲዎች፣ የዘርፍና ንግድ ማህበራትን የሚመሩ አካላት፣ የንግዱን ማህበረሰብ የሚመሩ አካላት፣ የመንግስትና ሌሎች መንግስታዊ ያልሆኑ የልማት ድርጅቶች በሙሉ አርሶ አደሮችን፣ ወጣቶችን፣ ሴቶችን ከህብረተሰብ ክፍል በማጠቃለል ሁሉንም አካላት ጨምሮ ዘመቻ ማካሄድ አለብን። ይሄ ዘመቻ ደግሞ ከጥቅምት 9 እስከ ህዳር 9 ከመጪው ሰኞ ጀምሮ በይፋ በላውንቺንግ ፕሮግራም ተዘጋጅቶለት የሚጀመር ይሆናል ማለት ነው። የእምቦጭ አረም በጣና ሐይቅ ላይ ከ4300 ሄክታር በላይ መጠነ ስፋት ተሰራጭቷል። በሀገራዊ የእምቦጭ አረምን ከጣና ሐይቅ የማስወገድ ዘመቻው 106 ሚሊዮን ብር ያስፈልጋል ያሉት አቶ ግዛቸው ሁሉንም ባለድርሻ አካላት ያሳተፈ ርብርብ ይደረግበታል ብለዋል። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ካለፈው መስከረም ወር ጀምሮ የእምቦጭ አረምን የማስወገድ ዘመቻ ይጀመራል ያሉት አልተፈጸመም፣ ይህ ዘመቻ የዚህ አካል ነው ወይ ብለን ጥያቄ አቅርበንላቸዋል። ምክትል ጠቅላይ ሚኒስትር ያሉት መስከረሙ አካል ነው። ተገፍቶ የተወሰነ ቀን ገፍቶ አሁን ተግባራዊ እየተደረገ ያለው ያ ከዚያ የተለየ አይደለም። ቃል የተገባው የቀኖች ሽግግር ከመስከረም ጀምሮ ይደረጋል ብለው ነበረ ክቡር ምክትል ጠቅላይ ሚኒስትሩ። በቂ ቅድመ ዝግጅት መደረግ ስለነበረበት ከሌሎች አካላት ጋር በተገቢው መንገድ መግባባት ስለነበረብን አሁን ላይ ሁሉንም ክልሎች ስለሚያሳትፍ ሁሉንም ባለድርሻ አካላትን ስለሚያሳትፍ ለዚህ የሚሆን ተግባቦት በየአካባቢው ፌዴራል መንግስቱም ራሱን የቤት ስራ ወስዶ መስራት ስለነበረበት በዚህ ቅድመ ዝግጅት ምክንያት ትንሽ ቀን ተገፍቷል። ነገር ግን አሁን ጥቅምት 9 ጀምሮ የተባለው የአንድ ወር ዘመቻ ግን
ምክትል ጠቅላይ ሚኒስትሩ ባሉት መሰረት የሚፈጸም የዚህው አካል ነው። የተለየ ዘመቻ አይደለም ይሄ። የጣና ሐይቅን ህልውና ለመጠበቅ የምቦጫረምን ከማስወገድ ጎን ለጎን በቀጣይ ጊዜያት በዙሪያው የሚገኙ አርሶ አደሮችን የእርሻ ዘዴ ከማስተካከል ጀምሮ ሳይንሳዊ ስራዎች ይከናወኑበታል ብለዋል ዋና ዳይሬክተሩም። አጠቃላይ የጣናን ህይወት ለመታደግ ከዚህ በላይ ሌሎች ስራዎች ያስፈልጋሉ። ቀጣይ ይህንን እንደሰራን መልሶ በቅር ተመልሶ የሚሰሩ ስራዎች አሉ። አንደኛው ሌላኛው ከዚህ ከእምቦጭ ነቀላ ቀጥሎ መምጣት አለ። በፈር ዞን የማልማት አካባቢው ላይ በልማት የተሰማሩ ሰዎች እርሻቸውን ነው እንጂ የሚያዩ ጣና ይዞት የመጣው ምንድን ነው? ጣና ምን ጥቅም አለው ለአካባቢው? ጣና ቢጠፋ ምንድን ነው ጉዳቱ የሚለው በደንብ አይገነዘቡትም አርሶ አደሮቹ አካባቢ። ስለዚህ መሬት በተለቀቀ ቁጥር እያረሱ የሚገፉ ስለሆነ እዛ አካባቢ ላይ ያለውን አርሶ አደር መጀመሪያ መልክ ማስያዝ ያስፈልጋል። አንደኛ የአስተራር ዘዴውን መቀየር ያስፈልጋል። ለምሳሌ እርሻ ያቆምና በሳር የሚጠቀምበት ወይም ደግሞ ሌሎች አትክልትና ፍራፍሬ ለሀይቁ ላይ ጉዳት የሌላቸውን በመሬቱ ላይ ተክሎ የሚጠቀምበትን ሁኔታ ማመቻቸት ያስፈልጋል። ከባቢውን በተፈጥሮ ሀብት ወይም በእጽዋት የማጠናቀር ዘዴ መሰራት አለበት። ከመጪው ሰኞ ጀምሮ በሚካሄደው እምቦጭን ከጣና ሐይቅ የማስወገድ ሀገራዊ ዘመቻ 90% አረሙን ለማስወገድ መታቀዱንም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገልጿል። ዜና ሙዳያችን ተጠናቋል። ስለተከታተላችሁ እናመሰግናለን።